ተመልካቾቼ እንደምን ዋላችሁ እንደምናችሁ። አሁን የምንሰራው የተልባ ብጥብጥ አሰራርን ነው። ለተልባ ብጥብጥ አሰራር ተልባውን ወደ ዱቄትነት ቀይረን መስራት አለብን። ስለዚህ መጀመሪያ ያቀረብኩት ተልባውን ቆልቼ ወቅጬ ወደ ዱቄትነት ለመቀየር ነው። ስለዚህ የመጀመሪያ ስራችን እሱ ነው የሚሆነው ማለት ነው። ምንድነው የሚያስፈልገን? ተልባው ራሱ ያስፈልገናል። ይሄኛው ቆልቼ ለመገልበጫ ነው። ስራችንን እንጀምራለን ማለት ነው። እና ተልባውን ለመቁላት መጀመሪያ መጋል አለበት ወይም መስማት አለበት። ብረምጣዱ ይሄንን ብረምጣድ ልበለን ያለኝ መጥበሻ ነው። እዚህ ብረምጣድ አላመጣሁም። ማምጣት እንኳን ይቻል ነበረ። እሳቱን ጨመር አደርጋለሁ። ምክንያቱም ማንኛውን ነገር ስንቆላ መጀመሪያ ሰማ እናደርጋለን። ከዛ በኋላ ነው የሚቃጠልብን መስሎ ከታየን የምንቀንሰውና አሁን አስምቻለሁ። በዚህ ነው የምቆላው። እጨምራለሁ ማለት ነው። እና ትንሽ ነው የምቆላው። አሁን ይሄን ሁሉ አንዴ ልቁላ ብል እምስ ይሆናል። አንዱ በስሎ አንዱ ላይ በስልልን ስለሚችል ትንሽ ትንሽ ነው የምቆላው ማለት ነው። አሁን ይሄ ለአንድ ንዛት ይበቃኛል። ቶሎ ቶሎ ማመስ አለብን። እቆላለሁ። ተከታተሉ። እሺ ተመልካቾቼ እሳቱን በጣም ቀንሼዋለሁኝ። በዚህ መልኩ ነው እየተበታተነ የሚበስለው። እንዳይበታተን እሳቱን እያስተካከል መቁላት አለብን። እንደገና መቁሊያው ሰፊ መሆን አለበት ማለት ነው። ስለዚህ መብሰሉን የምናውቀው አንደኛ የነበረውን ከለር ይቀይራል፣ ሁለተኛ ደግሞ የመብሰል ትንሽ አንዳንዱ የመሰነጣጠቅ ያሳያል። ሌላው በእጃችን እንደዚህ እናነሳና እንቀምሰዋለን። እና ተልባን በሁለት አይነት መንገድ ነው የምንቆላው። አንደኛ ገባ አድርገን እንቆላዋለን፣ ሁለተኛ ደግሞ ነጣ አድርገን እንቆላዋለን። እንደውም በሶስተኛው ደግሞ አረር አድርገን እንቆላዋለን። ምክንያቱም ለሶስት መንገድ ስለምንጠቀምበት። ምንድነው ሶስተኛው? አንድ ለመጠጥ፣ ሁለተኛ ለምግብ መብለያ እንደ ማባያ ማለት ነው። ሌላው ደግሞ ቁሌት ተቁላልቶ ወጥ ይሰራልና በሶስት አይነት መንገድ ነው የምንቆላው። አሁን ግን ለወጥ ማባያ ስለሆነ ትንሽ ገባ አደርገዋለሁ። የቆላሁት ነው። እዩት። ይሄ መጥበሻ ወፍራም ስለሆነ ሳላቀው በጣም እንዳያሳርርብኝ ተጠንቅቄ ነው የምቆላው። ስለዚህ ይበቃዋል። አሁን እንደዚህ ያረኩኝ ቆላና እንገናኛለን ጨርሼ ማለት ነው። ጠብቁ። አሁን ተልባዬ ቀዝቀዝ ብሏል። በጣም መቀዝቀዝ የለበትም፣ በጣምም ትኩስ መሆን የለበትም፣ ሲወቀጥ ማለት ነው። ስለዚህ አሁን ወቅጬ እንገናኛለን። ጨምሬያለሁኝ እዚህ ጋር ትንሽ ያንን ፈጫለሁ። እንገናኛለን ጨርሼ ፈጭቼ ማለት ነው። ተመልሻለሁ ተመልካቾቼ። የሚያስፈልጉኝ ነገሮች አቅርቤያለሁ። ተልባው ደቆ ተስተካክሏል። ስለዚህ እናያቸዋለን ማለት ነው። የተከተፈ ቀይ ሽንኩርት፣ ሚጥሚጣ፣ ጨው፣ ተልባ ዱቄት ወይም የተወቀጠ ቃሪያ፣ እነዚህ ናቸው። እና እንዴት ነው የምናቀርባቸው? አንደኛ በጣም መድቀቅ አለበት ሽንኩርቱና ቃሪያው። ሚጥሚጣ ከሌለ ወይም ከፈለጋችሁ በሚጥሚጣ ወይም በአዋዜ መጠቀም ትችላላችሁ። ቃሪያና ሽንኩርቱና ቃሪያው መብዛት የለበትም ብጥብጥ ስንሰራ። ምክንያቱም የተልባ ብጥብጥነት ወይም የሌላ ብጥብጥነቱ ይቀርና ሽንኩርቱና ቃሪያው ከፈጠጠ ውበቱን ያሳጣብናል። እንደገና ከበዛም ሊያቃጥለን ይችላልና ለጣም ስለሆነ ትንሽ ትንሽ መጨመር አለብን እንደ ብጥብጡ ብዛት። ስለዚህ አሁን ስራችንን እንሰራለን። ይሄ ለማቅረቢያ ዕቃ ነው። ተልባውን በዚህ ያረኩበት ምክንያት አለኝ። ለመምታት እንዲመቸኝ ነው ወይም ለመበጥበጥ እንዲመቸኝ ነው። በጣም መበጥበጥ አለብኝ ማለት ነው። እና መጀመሪያ
አጠባለሁ። እነዚህ ይቀመጣሉ። ውሃ ጨምራለሁ ማለት ነው። ሁለቱም ጋር ትንሽ ውሃ። አሁን በደንብ እመታለሁ። የሚመታው በዚህ በእንቁላል መምቻ ወይም በሽቦ ማማሰያ ቢሆን ጥሩ ነው። የተለመደው ግን በእጅ ነው። ጓንትም አድርጎ የሚመቻ አይመስለኝም። ግን በተመቸው መበጥበጥ ነው። ዞሮ ዞሮ እንግዲህ በደንብ መመታት ስላለበት ትንሽ ውሃ ጠብ እያደረኩኝ እመተዋለሁ። በአንድ ጊዜ ውሃ ከበዛበት አይመችም እና ትንሹ ተልባ ብዙ ይሆናል፣ ይጣፍጣል፣ ውበትም ይኖረዋል ነው የሚባለው ሲመታ። ስለዚህ አሁን እንደዚህ አድርጌ ጨው ጨምራለሁ። እያየሁ ጨውን አስተካክላለሁ ማለት ነው። ከዛ በኋላ ውሃ ጣል እያደረኩኝ እመታለሁ። አሁን ትንሽዬ ጣል አደርግና የመታው እቆያለሁኝ። ጠብቁኝ እና እንደዚህ አድርጌ እዚህ ሲንኮ ውስጥ አድርጌ እንዲህ ነው በደንብ መምታት ያለብኝ። እንደዛ መትቻ አስተካክዬ ሁለቱንም እንገናኛለን። አሁን ጨርሻለሁ። ብጥብጡን በደንብ መትቻለሁ። በደንብ መመታት አለበት፣ ጊዜ ወስዳችሁ ማለት ነው። ይሄኛው ሶስተኛው ብጥብጥ ትዝ ብሎኝ ነው። እንዲህ ወፈር አድርገን ቂጣን መብላት በዚህ እንችላለን ማለት ነው። እና የቂጣ ማባያ ስንበጠብጥ ቀጭን ሳይሆን እንዲህ በወፍራሙ ነው። ይሄን ላሳያችሁ ነው በዛው። ይሄኛው አበጣበጡ የሁለቱ ለየት ይላል። ይሄኛው ትንሽ ወፈር ያለ ነው። ይሄን ደግሞ ቀጠን አድርጌዋለሁ። ስለዚህ ይሄ ጨውና ተልባ ብቻ ነው። ለምንድን ነው የሚያገለግለው? በዚሁ መልኩ ነው የምናቀርበው። በጾም ጊዜ ቅባት ሳይበላ የቆየ አንጀት ወይም ሆድ ወዲያውኑ ቅባትና ስጋ በምንበላበት ጊዜ ስለሚያመን የመጀመሪያ የጾም መፍቻ ይሄ ነው። ሌላ ማጣፈጫ እዚህ ጋር እንጨምር ካል ሊያቃጥለን ይችላል፣ ወይም የሚበላውን ሰው ሊያቃጥለው ይችላል። ከተፈለገ ግን በትንሿ ሚጥሚጣ ወይም አዋዜ መጨመር ይቻላል ሳያስታውቅ ማለት ነው። ከዛ ውጭ ግን ጨውና ተልባ ብቻ ነው። ይሄንን በዚህ መልኩ እናቀርበዋለን ማለት ነው። ይሄውና ሁለተኛው ይከታ ብዙ ላይ ባረገው ነው የሚሻለው። ያዘጋጀሁትን ሽንኩርት ጨምራለሁ፣ ቃሪያ ጨምራለሁ፣ ሚጥሚጣ ጨው ስላለው ሚጥሚጣው ጨው አልጨምርም። ትንሽ ስለጨመርኩ ትንሽ እየጨምራለሁ። ቃሪያ ስላለው ትንሽ ግን በቃሪያ ብቻ እንጂ ሚጥሚጣ አልፈልግም ወይም አዋዜ አልፈልግም ብሎ በሽንኩርትና በቃሪያው ብቻ መበጥበጥ ይቻላል። በአዋዜው ብቻ መበጥበጥ ይቻላል። በሚጥሚጣ ብቻ መበጥበጥ እንችላለን። ከተፈለገ ደግሞ ቲማቲም ድቅቅ አድርጎ ከትፎ መጨመርም ይቻላል። በብዙ መልኩ መስራት ይቻላል ማለት ነው። እና አሁን ይሄንን እንደዚህ ይበጠበጥና ይሄ ጎድጎድ ያለ ለማዋሃድ ይመቻል። ከዛ መዋሃዱን ካረጋገጥን በኋላ እዚህ ላይ ይጨመራል። ስለዚህ በሁለት አይነት መንገድ ይሄኛው ሶስተኛ ሆኖ ይታሰብልኝ መጠቀም እንችላለን ማለት ነው። እና ከዚህ በፊት የተልባ መጠጥን ቪዲዮ ሰርቻለሁ። ለመጠጥም ይሆናል እና አሰራሩን እዛ ላይ ስለገለጽኩኝ ያንን ማየት ትችላላችሁ፣ መከተል ትችላላችሁ። ሌላው ያወቃቀጡ ጉዳይ ነው። በሙቀጫ በምንወቅጥበት ጊዜ ቶሎ የቅባት ስለሆነ ቅባት ያወጣና አንዳንድ ፍሬዎቹ ሳይደቁ ይቀሩብናል እና በሀገራችን ሙቀጫ ቢሆን
ትንሽ እየተወቀጠ ወዲያው እየተነፋ ትንሽ እየተወቀጠ ነው ተወቅጦ የሚያልቀው ማለት ነው። በአወቃቀትን በተመለከተ እና ይሄ ነው ተመልካቾቼ። ተልባ ጥሩ ጥቅም ያለው ምግብ ነው። እናንተ ምን የምናውቃለን እና ተጠቀሙበት። ጾም መጥቷል። ለዛ በማስመልከት ነው እንደውም ለጾመኞች ይሆናል ብዬ ያዘጋጀሁት ማለት ነው። እና አሁን ይሄኛው እንጀራ ላይ ተደርጎ እንደወጥ ነው የምንበላበት። ይሄኛውም እንደዛው ነው። በቃ ቂጣ ወይም ዳቦ መብላት እንችላለን። በዚህ በአብዛኛው በቂጣ ነው ሀገራችን የሚበላው ማለት ነው። እና ስለዚህ እስቲ ልቅመሰው። እስቲ ይሄንን ቆንጆ ነው። እና ተመልካቾች እንግዲህ የዛሬውን ቪዲዮ ጨርሻለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ።